Kızı kaç yine bir? እጅና ገር የለኝም ሰዎችን በሰዓት ጦሽ የምታደርግ እንደ ከበሩ መምቻዱ ላይ ቀጠነች ዶሮ የመሰለች ትንሽ የነገር እግሬ ቦታ ስላለ ፈጣሪን አመሰግናለሁ መጀመሪያ ሰዎች ሲያዩኝ ይስቃሉ ግን ደስ የሚለኝ በጣም ደስ የሚለኝ በውሃ መንሸራተቻ ስንሸራተት እናንተ የምትጠብቁት መጨረሻና ከኋላ እንደምቀር ነው ነገር ግን ቀድሜ ነው የምጠብቃቸው ምን ሆናችሁ ነው እላችኋለሁ ምን ሆናችሁ ነው ከኋላ የቀራችሁ እላችኋለሁ አንዳንዴ ወደ ራሴ እመለከትና ለምንድን ነው ይህን ነገር መስራት የማልችለው ያንን መስራት የማልችለው እላለሁ የሌለ ነገር ላይ እንዲኖር የምትመኘው ነገር ላይ ስታተኩር ያለህን ነገር ትረሳዋለህ እጅና እግር ቢኖረኝ እያልኩ የሌለኝን ባሰብኩ ቁጥር ለማመስገን ከባድ ይሆናል የመጀመሪያ በሕይወት ያየሁት ነገር ማመስገን ነው ልንገራችሁ ስምንት ዓመቴ እያለሁ ወይኔ ጉዴ አላገባም ወይኔ ጉዴ መቀጠር አልችልም ደግሞ ባገባ ምን አይነት ባል ሆናለሁ ሚስቴን እንኳን እጇን መያዝ አልችልም ግን ውሸት ነው አልችልም ብሎ ማሰብ ውሸት ነው ምንም አልጠቅምም ብሎ ማሰብ ውሸት ነው ውሸት ነው ፍሬዛ እጅህን ማንቀሳቀስ አልቻልኩም ህይወት ደስ ይለኛል አንዳንድ ሰዎች ይመጡና እንዴት ነው እንደዚህ በፈገግታ ተጥለቀለክ ይሉኛል ታሪኩ ረዥም ነው ነገር ግን ቀላል ነው የማታውቁን ነገር ሲከሰት መቋቋም የማትችሉት ሲመስላችሁ በህይወታችሁ ላይ ደመና ሲያጠላ ያ ደመና እስከ መቼ እንደሚቆይ ስለማታውቁት ፈገግ ማለት ከባድ ሊሆን ይችላል ነገር ግን ዛሬ በህይወቴ ከተማርኳቸው መርሆች ላካፍላችሁ እናንተም እንድትጠቀሙበት ታገሱ መታገስ እንደሚከብድ አውቃለሁ ቢሆንም በመጀመሪያ ላይ የወደፊት ሚስቴን እጇን እንኳን ስሟን እንኳን መጥራት እንደማልችል ነበር የዛኔ ራሴን ያገኘሁት ነገር ግን ትክክለኛው ጊዜ ሲደርስ የእጇን አውራጣት ያስኩኝ ልቧ ውስጥን መግባት ቻልኩኝ ታውቃላችሁ ምን ያህል ሴቶች ናቸው በህይወታቸው እየተቃወሱት ምን ያህል ሰዎች ናቸው አሁን ባሉበት ሁኔታ የሚበሳጩት ቤታቸው ውስጥ ባለው ነገር የሚበሳጩት ሌላውን የሚቆጡት ሌላውን የሚያስቆጡት ምን ያህል ሰዎች ናቸው ምን ያህል ሰዎች ናቸው ዋጋ የለኝም ብለው እንደሚያስቡ እንደዛ ብለው የሚያስቡት ለማወቅ ይከብዳል እናንተ እንደዚህ እንዳላችሁ እዚህ ያላችሁ ሴቶች በሙሉ እጹብ ድንቅ ናችሁ ቆንጆ ናችሁ አሁን ደግሞ በዚህ ዲቪዲ ማሳውቃችሁ ነገር ቢኖር በህይወቴ ጀምሮ ያለኝን ልምድና አዲሱን ህይወት እይታዬን ማመስገን ትልቅ ማለም ተስፋ አለመቁረጥ ለህፃናት ለወጣቶች ለአዋቂዎች ስለ ህይወት ቁልፍ ወሳኝ ነገሮች እና መሮች የተገበርኳቸውን ጥንካሬ ሰጡኝን የቀደሙኝን የቀደምኳቸው ለእናንተ አካፍላችኋለሁ።